ቀናችንን ደማቅ ሰውነታችንን ደስተኛ ለማድረግ ጠዋት ተነስተን በአረንጓዴ ጁስ ቀናችንን እንጀምር ምን ይመስላችኋል? የሚል አስተያየት አለኝ። ስል ወደ ሞቅ ያለው ሰላምታዬ እገባለሁ። ሰላም ጤና ይስጥልኝ ወደ ዩቲዩብ ቤተሰቦቼ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የክብደታችን የምንቀንስበት በሆዳችን አካባቢ ቦርጭን በቀላሉ ሊቀንስ የሚችል የጁስ አይነት ነው የመጣሁት። አረንጓዴ ጁስ ነው። እሱን ለመስራት የሚያስፈልገኝ ስፒናች አለኝ እዚህ ጋር። ስፒናቹን አጥቤ አዘጋጅቻለሁ። ሎሚ አንድ ተጠቀማለሁ። ሎሚ አለኝ። አቮካዶ አንድ አቮካዶ ተጠቀማለሁ። ማፕል ሊፍ ሲሮፕ መጠቀሙ ይሄን ነው። አንድ ባናና ዮገርት እርጓለ እርጎ ተጠቀማለሁ። አፕል ጁስ መጠቀሙ ነው። እነዚህን አንድ ላይ በማድረግ ሰራለሁ። ባናናውንም ሎሚን አቮካዶን እንደዚህ ቆራርጥና አዘጋጃለሁ። ወደ መፍጫው በመጀመር እፈጫለሁ። አንድ ኩባያ በዚህ ስፒናች እጠቀማለሁ። መዝመቀያ ውስጥ በመጀመር እንደዚሁም አንድ አቮካዶ ዚጋ ሎሚ አለ ባናና የጎርትንም አፕል ሳይደሩንም መፕሊ ሲሮፑንም ጨማምራለሁ። ሁለት ማንኪያ ዮገርት ጨምራለሁ። ሜፕል ሲሮፕ አንድ ሾርባ ማንኪያ በመጨመር እንደዚህ ውሃ ጨምሬ አንድ ላይ በመፍጫ ፈጫለሁ። እንዳስፈላጊነቱ በረዶ መጨመር ይቻላል። እኔ ግን አልጨመርኩም ለጊዜው። ጁሱን እንደዚህ ጨርሻለሁ። የአረንጓዴ ጁስ በማፕል ሊፍ ሲሮፕ ዮገር አቮካዶ ሎሚ ባናና አፕል ጁስ እኔ ተጠቀምኩት ኦርጋኒኩን ነው። እንዳስፈላጊነቱ በፈለጋችሁት መጠቀም ይቻላል። አፕል ጁስ በኒውትሪሽን የበለጸገ በመሆኑ ለልባችን ጤንነት ለክብደት መቀነስ ከፍተኛ አስተዋጽኦ ስላለው ነው። ዮገርት እርጎ ደግሞ ከፍተኛ ፕሮቲን የያዘ በመሆኑ ምግብ በሰውነታችን የመፈጨት ሂደቱን ያፋጥናል። ለኢሚን ሲስተማችን ይጠቅማል፣ ጠንካራ ያደርገናል። ለልባችን ጤንነት በከፍተኛ ደረጃ ክብደታችንን ለመቀነስ አስተዋጽኦ ስላለው ነው። ማፕል ሲሮፕ ደግሞ ለአጥንታችን ጤና በጣም አስፈላጊ ነው። ሚኔራልና ካልሽየም አለው። በጣም ይመረጣል። አንቲኦክሲደንት ነው። እነኚህን አንድ ላይ አድርገን ከተጠቀምን ለክብደታችን መቆጣጠር፣ በሆዳችን አካባቢ አላስፈላጊ ውፍረት ወይንም ቦርጭ ለመቆጣጠር ይረዳል። በጣም ውጤታማ ነው። ሁላችንም እንድንሞክር በማለት ነው። በነገራችን ላይ አፕል በጣም ተመራጭ በቀና አንድ አፕል መብላት ለጤና አስፈላጊ እንደሆነ ይነገራል። ማፕል ሊፍ ሲሮፕም ንጹህ ከተገኘ ኦርጋኒኩን እንጠቀም ተመራጭ ነው። እርጎ ደሞ ዮገርት በጣም
ለጤንነታችን ተመራጭ በመሆኑ በተለይ ለሴቶች ይመከራል ማለት ነው። እንዲሁም ከፍተኛ ለውጥ የሚያሳይ ስለሆነ ዛሬ ይሄንን እኔ ይዤላችሁ መጥቻለሁ። እንሞክረው ሁላችንም። የዛሬ ዝግጅት ይሄን ይመስላል። ከወደዳችሁ ሼር፣ ኮሜንት፣ ሰብስክራይብ፣ ላይክ ማድረግ አትርሱ። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ስል በትህትና ጠይቃለሁ። ሰላም ሁኑ።